ሐሳቡ ምንድነው ዩኒቨርሲቲዎች ውስጥ እንግዲህ ሌላ ሀገር የተለመደ ነው ሌላ ሀገር የተለመደ ነው ኮንቴምፖራሪ የሆኑ ኢሹዎች ይነሱና የሚያከራክሩ ኢሹዎች ተነስተው በዛ ላይ ፕሮ ኤንድ አጌንስት ሆነው ይወያዩበታል ይሄ እንግዲህ ሊደግፉትም ይችላሉ ላይደግፉትም ይችላሉ ዋናው ነገር ምንድነው አርጊው በሚያደርጉበት ጊዜ በተለይ በትምህርት ዓለም ውስጥ ያሉ ሰዎች ውይይት በሚያካሄዱበት ጊዜ ክርክር በሚያካሄዱበት ጊዜ ክርክራቸውን በሰለጠነ መንገድ ክርክራቸውን በማስረጃ በተደገፈ መንገድ ክርክራቸውን ከሰብእና ይልቅ ጉዳዩ ላይ ጭብጡ ላይ መሰረት አድርገው መወያየት እንዲችሉ የውይይት ወይም ደግሞ የክርክር ባህልን ማዳበር ነው ትልቁ እንትን የኛ ሀገር ውስጥ ብዙም ያልተሰራበት እንደ ማህበረሰብም እንደ ችግር ሆኖ የሚታይ ነው ብዙ ክርክሮችን ስታያቸው ክርክሮች እንግዲህ የፖለቲካ ፓርቲዎችም ሲከራከሩ አይታችሁ ሊሆን ይችላል ወይም በሌላም ጉዳይ ላይ አንዳንዴ ከጭብጡ ወጥቶ ሰብና ላይ ድሮም እንዲህ አይነት ሐሳብ የሚያስበው እንዲህ አይነት ሰው ስለሆነ ነው ወይም ደግሞ እንዲህ የሚያደርገው ሄ ስለሆነ ነው የሚል እንጂ ከዛ አልፎ የለም ይሄ ክርክርህ ወንዝ አያሻግርም ይሄ ክርክርህ በዚህ ማስረጃ ይወድቃል እነዚህ እነዚህ ማስረጃዎች አሉ ይሄ አንተም ተከራከርበት ውሃ አይቋጥርም ብለው ከሰውየው ይልቅ ጉዳዩን መሰረት አድርገው የመከራከር ባህሉ ብዙ ይቀራዋል ብዙ ይቀራዋል ስለዚህ የዚህ ፕሮግራማችን ዋናው አላማው ምንድነው ይሄንን የማስፋፋት የማሳደግ ነው የክርክር ባህልን የውይይት ባህልን ያንን ማዳበር ነው አንዳንድ ጊዜ ፍረንጆቹ ስለታያቸው የሚጣሉ የሚደባደቡ እስኪመስል ድረስ ሲጫጫው ሲከራከሩ ታያቸዋላችሁ ግን በጭብጡ ላይ በጉዳዩ ላይ ነው እንጂ ከዛ አልፎ ሰብና ላይ አይሄድም ወይ ደሞ ሌላ ነገር ላይ አይሄድም እንዴ አይነቱ እንትን ለኛ መንሻ ይሆነን ምናልባት አሁንም እንደዚህ ይዋይታችሁ ከሆነ ቢቢሲ ላይ ቀዳሜ ወይ ሁድቀን የሚተላለፍ የዶሃ ዲቤት የሚባል አለ እዚህ የዶሃ ዲቤት ላይ የሚቀርቡት እንግዲህ አንድ ጭብጥ ይመረጥና አንድ ኢሹ ተመርጦ በዛ ኢሹ ላይ ባለሙያዎች ይከራከሩበታል ያንን ኢሹ በትክክለኛ ማስረጃዎች ፈልገው በማስረጃ አስደግፈው ይሄ ነገር እንደዛ ነው እንደዚህ ነው በሚል ክርክሮች ይካሄዳሉ ኦዲየንስ አለ ተመልካች ተቀምጦ ተመልካቹ በኋላ ጥያቄ የሚጠይቃል በነዛ በተነሱት ጉዳይ ላይ ተሳታፊ ብቻ ማለት ዝም ብሎ ተመልክቶ የሚወጣ አይደለም ጥያቄዎች ይሰነዘራሉ ዳኞች አሉ ዳኞቹም እንደዚሁ የክርክሩን ሂደት በማየት ማን ነው በተሰጠው መስፈርት መሰረት ጥሩ የተከራከረው የሚለውን ውሳኔ ሰጥተው አሸናፊው ይለያል ይሄ አንድ ነው ሌላ ደግሞ ዩኒቨርሲቲዎችስም አለ እንደዚህ ራሱን የቻለ እንትኑ ሏል ስርዓቱ ሏልና በዛ መሰረት ሌሎች ሀገሮች ዩኒቨርሲቲ ውስጥ እንዲህ አይነት ዲቤቶች ይካሄዳሉ እኛ ሀገር ብዙ ጊዜ የዲቤት ወል እንደዚህ የተስፋፋ አይደለም አሁን ሎው ስኩል አካባቢ እነዚህ ህግ ትምህርት ቤት አካባቢ ጋር እንዲህ አይነት አለ በየአመቱ የሙት ኮርት የሚሉት ወይም ይሄ በአምሳለ ፍርድ ቤት የሚባል ክርክር ሲከራከሩ አይታችኋቸው ሊሆን ይችላል እሱም የተጀመረው አሁን በቅርብ ነው አንድ አፓፕ የሚባል ድርጅት እሱ ነው የጀመረው ኢቭን በዩኒቨርሲቲዎች ጋር እንዲህ አይነት በህግ ላይ ማለት በህግ ትምህርት ቤት ጋር እንዲህ አይነት እንትኖችን እያነሱ ጉዳዮችን እያነሱ መከራከር የቅርብ ጊዜ ልምድ ነው አሁን ግን እንዳልኳችሁ ከዚህ ከሎው ስኩልም ውጪ ያሉ ሌሎችም በእያንዳንዱ ዲሲፕሊን ላይ የሚያከራክሩ ጉዳዮችን በማውጣት በነዛ ጉዳዮች ላይ እንዲወያዩ ማድረግ የሚል ነው አሁን ለጊዜው የጀመርነው በምን መልኩ ነው በሞክ መልኩ ነው የጀመርነው ማለት ኢሹዎችን እናነሳለን ከዛ በነዛ ኢሹ ላይ በርግጥ እንግዲህ እኛ እውነተኛ ሆኖ ክርክሩ እንዲወጣ ነው የምንፈልገው ጭብጦች ይሰጣሉ በተለይ ለተማሪዎች እናንተ ጋር የለመድ አላቅም ሎው ስኩል ግን ተማሪ በነበርኩበት ጊዜ ከዛሬ 20 አመት በፊት የነበረው የሚሰጡት ፈተናዎች ምንድናቸው አርጊው ስታረጉ ቦስ ሳይድ ነው አርጊው የምታረጉት ለምትደግፉትም ለምትጠሉት ለከሳሹም ለተከሳሹም እንድትከራከሩ ነው ኬዝ የሚሰጠው ምክንያቱም ይዶን ነው ለማጥብቅና እንደምትቆሙ አታቁትም ለይቲኛ ወገን ለተከሳሹ ለከሳሽ ወደ ቪስት ሄዱ ወይም ደግሞ ወይ ዳኛ ተሆናላችሁ ወይ አቃቤ ተሆናላችሁ ወይ ጠበቃ ተሆናላችሁ እንደዛ እናንተም ለምሳሌ አሁን በእናንተ ዲሲፕሊን ስትወጡ የትኛው መስሪያ ቤት ጋር ይቱ ጋር ምን እንደምታረጉም አታቁትም የግልምነታችሁ አንድ ነገር ሆኖ ግን ከዛ በተረፈ በሙያ የሚጠይቃችሁ ነገር ደግሞ ይኖራል በዛ ሙያ በአንድ ጉዳይ ላይ የቱን ነው መደገፍ ያለብኝ ምንድነው ስም አረጋ ያለብኝ የሚለውን ያንን ሊጠይቃችሁ ይችላል ስለዚህ እንዲህ አይነቱ ክርክር እንትን ብቻ አይደለም ስሙ ምንድነው ባንድ ጉዳይ ላይ ያንን
ስላመናችሁበት በግል እምነታችሁ ማለቴ ነው በግል እምነታችሁ ስላመናችሁበት የምታረጉት ነገር ብቻ ሳይሆን ባታምኑበትም ያን ነገር ባታምኑበትም ዘ አዘር ሳይድ የሚቀርቡ ክርክሮች እንዴት ነው አርጊው የሚደረጉት የሚለውን መድመድ መቻል አለብን ያንን መልመድ ካልቻል እንደ ባለሙያ ያስቸግራል ስለዚህ ምንድነው በአንድ ጉዳይ ላይ በሚቀርብበት ጊዜ ፕሮንስ ኤንድ ኮንስ በዛም በዚህም ዘ አዘር ሳይድ የሚመጡስ ምንድናቸው የሚሉትን ለማየት ያስችላል እንዴ አይነቱ ክርክር ላናምንበት እንችላለን በጉዳዩ ላይ personally በግል ላናምንበት እንችላለን ነገር ግን አርጊው አርግስኪ ይሄንን on the other side ያለውን አምጣ ወይም ደግሞ ሌላኛው ሴናሪዮ አምጣ ተብሎ ሲባል ተማሪዎቻችን ያንን አርጊው ማድረግ መቻል አለባቸው በሌላኛው በኩልም ያለውን ማለት ነው እንደዚህ እንግዲህ ሲያርጉ በመንደነው በማስረጃ ጭምር አስደግፈው የለም በወዳኛው ግን ደግሞ የሚመጣው ክርክር ይሄ ነው ይሄ ነው ብለው በሚያምኑበትም በማያምኑበትም በኩል በቂ ማስረጃ ይዘው መከራከር መቻል አለባቸውና እንግዲህ አንዱ ፕሮሞት የምናረገው ነገር ይሄ ነው የእንትኑ ወደዚህ ወደ ዛሬው እንግዲህ እንትን ስንመጣ አካሄዱን በሚመለከት የሚሆነው ምንድነው ሁለት በሁለቱም በኩል ተከራካሪዎች አሉን የሚቀርቡ ሞዴሬተር አለን ሞዴሬተሩ እንግዲህ ሰዓት የሚቆጣጠር እንትን የሚሰጥ ነው ማን መናገር አለበት የሚለውን ይሄን በሙሉ የሚቆጣጠር ነው ከዚህም በተጨማሪ ሞዴሬተሩ በኋላ ላይ ለሁለቱም ወገኖች አግባብነት ያለው ጥያቄ ይጠይቃል ከሞዴሬተር በተጨማሪ እናንተም እዚህም ያላችሁት እንደዚሁ ጥያቄ አንስታችሁ መጨረሻ ላይ ለምትፈልጉት ቡድን ጥያቄ መጠየቅ ትችላላችሁ ከዚህ በተጨማሪ ዳኞች አሉን እነዚህ ዳኞች የተለያየ ቦታ ላይ ነው የሚቀመጡት የተለያየ ቦታ ላይ ተቀምጠው የየራሳቸውን ሬት ይሰጣሉ ከዛ መጨረሻ ላይ ተሰባስበው እነሱ የሰጡት ድምር ያው እንግዲህ አንዱ ቡድን አሸንፏል ብለን እንላለን እንግዲህ አሸናፊና ተሸናፊ በርግጥ ማለቱ ይከብዳል ዋናው እኛ የምናየው ምንድነው በእንትኑ ምንም ይሄ ምንድነው እሱ በተያዘው ረሰ ጉዳይ ላይ የተለየ ወይም ደግሞ እዚህ በኮንተንቱ ላይ የተለየ ነገር የለውም ከዛ በተረፈ ግን በአንነት የሚያዩት ምንድነው ማን ስርዓት ባለው መልኩ ወይም ደግሞ ለዳኞቹ በተሰጠው መስፈርት መሰረት ማን ክርክሩን አካሂዷል በማስረጃ ላይ ተደገፈ ክርክር ማን አካሂዷል ክርክር በሚያደርጉበት ጊዜ ተከራካሪዎቹ በምን ያህል ኮንፊደንስ ራሳቸውን ሳይፈሩ መግለጽ ይችላሉ እንደዚህ አይነቱን ፍሎውን ተጠብቀው በምን ያህል ተከራክረዋል ለሚቀርብላቸው ጥያቄዎች አሁንም ሳይደናገጡ ምን አይነት ምላሽ ሰጥተዋል የሚለውን ይሄንን ነው ዳኞቻችን የሚመለከቱት የዛሬው እንግዲህ ክርክር የሚያጠነጥነው ከሚዲያ ጋራ ተያይዞ ነው ያ ሁላችሁም እንደምታውቁት የዚህ የመገናኛ ብዙሃንና የመረጃ ነጻነት አዋጅ ወጥቷል በ2008 ዓ.ም ተመረተ የወጣ አዋጅ አለ ይሄንን ህግ አስመልክቶ የሚነሱ የተለያዩ ክርክሮች አሉ በአንድ በኩል ህጉ ምንም ችግር የለበትም ህጉ ሊያሰራ የሚችል ዓለም አቀፍ መስፈርትን መሰረት ያደረገ ከህገ መንግስቱ ጋራ ምንም ችግር የሌለበት እንደውም የሚዲያውን የመስራት አቅም የሚያዳብር ህግ ነው ምንም ችግር የለበትም የሚል ይነሳል በሌላ በኩል ደግሞ የለም ይሄ ህግ ገዳቢ ነው ሚዲያው በነጻነት እንዳይሰራ ወይም ደግሞ ጋዜጠኞች በነጻነት ያለባቸውን ኃላፊነት እንዳይወጡ የሚገድብ ነው የሚል እንደዚሁ ክርክር ይነሳል ስለዚህ የዛሬው የመወያያ ጭብጣችን ይሄንን የሚመለከት ነው በዚህ በሚዲያው ላይ እነዚህ እዚህ ጋር የምታዩት ሁለቱ ተከራካሪዎች እንደ ፓርላማ አባል ሆነው ነው የሚከራከሩት የፓርላማ አባል ወይም ደግሞ የተወካዮች ምክር ቤት አባል ሆነው ነው ክርክር የሚያካሂዱት ለተወካዮች ምክር ቤት የቀረበ ሞሽን አለ ያ ሞሽን ምንድነው አንደኛው ግን ያቀረበው ሞሽን አሁን ያለው የሚዲያ ህግ አያሰራም ስለዚህ ይሄ የሚዲያ ህግ ሊሻሻል ይገባዋል የህግ ማቀፉ መሻሻል አለበት የሚል ነው በሌላ በኩል ደግሞ የቀረበው ነገር ምንድነው የለም አሁን ያለው ህግ ያሰራል ምንም ችግር የለበትም ሊለወጥ አይገባውም የሚል ክርክር ነው ፓርላማው ላይ ያለው ስለዚህ እዚህ ጋር የምትዋቸው እንግዲህ የፓርላማ አባላቶች ናቸው ይሄን ሞሽን በሚመለከት በመደግፍና በመቃወም ነው ክርክር የሚያካሂዱት ይሄን ያህል ካልኩኝ አይ ቲንክ ይበቃል ወደ ዋናው ጉዳይ ነው የምንሄደው ወደዛ እንግዲህ ከመሄዳችን በፊት አቶ ሽመልስ ይሄንን ውይይት ይከፍቱልናል አመሰግናለሁ የተወዳጁ የጆርናሊዝም ጋዜጠኝነትና ኮሙኒኬሽን ትምህርት ተማሪዎች መምህራን ዳኞች የዛሬው ተከራካሪዎች ለዚህ አዲስ አይነት ያሰራር ናይክርክር መድረክ እንኳን አደረሳችሁላለሁ ትምህርት ቤታችን የተቀረበለትን ተባብሮ የመስራት ጥያቄ ባጭር ጊዜ ውስጥ ተቀብሎ በመጠነኛ በዚህ መልክ ዛሬ አዘጋጅተናል ይሄንን ሐሳብ ይሄንን አሰራር ደግሞ ለማጉልበት ወደፊት
ከድርጅቱም ጋር ሆነ ከሚመለከታቸው አካላት ጋር በመተባበር ተማሪዎቻችን ጥሩ የመከራከርና ሐሳብን አድራጅተው የማቀረብ ችሎታ እንዲኖራቸው የሚደረጉ መድረኮችን ሁሉ ለመጠቀም ዝግጁ መሆናችንን በዚህ አጋጣሚ መግለጽ ፈልጋለሁ። እዚህ በመረጃ ነጻነትና የመገናኛ ብዙሃን አዋጅ ላይ አዋጁ ያሰራ ላያሰራም ትክክል ነው ትክክል አይደለም የሚል ክርክር ለመስማት ዛሬ ስለታደማችሁ በጣም ደስ ይላል። እንግዲህ ይህ ክርክር የተሳካ እንዲሆን ለተከራካሪዎቹ መልካም እየተመኘሁ ፕሮግራሙ የተከፈተ መሆኑን አበስራለሁ። አመሰግናለሁ። ሐሳብን በነጻነት የመግለጽ መብት ከሽግግር መንግስቱ ጀምሮ በአዋጅ ቁጥር 34/92 በኋላም በኢትዮጵያ ፌደራላዊ ዲሞክራሲያዊ ሪፐብሊክ በአንቀጽ 29 ሐሳብን በነጻነት የመግለጽ መብት ያለምንም ገደብ መረጋገጡን ለዚህ የሰው ልጅ መብት መረጋገጥ መንግስት ቁርጠኛ መሆኑን ይደነግጋል። ይሁን እንጂ በአገር ውስጥም ሆነ በዓለም አቀፍ ደረጃ የሚንቀሳቀሱ አንዳንድ የፕሬስ ተሟጋች ቡድኖች በኢትዮጵያ ስላለ የፕሬስ ነጻነት የሰላ ትችት ሲሰነዝሩ ይስተዋላል። ይህ ትችታቸው በትችት ብቻ የሚቆም ሳይሆን እስካሁን የረቀቁ ሐሳቦች መሻሻል አለያም መቀየር አለባቸው ብለው ይሟገታሉ። የዛሬው ክርክርም የሚያጠነጥነው በእነዚህ ሁለት አለዮቶች ላይ ሲሆን ከዚህ የተገኛችሁና በየቤታችሁ ናችሁ የምትከታተሉ ክቡራትና ክቡራን ተመልካቾቻችን በኢትዮጵያ ሚዲያ ምህዳር ላይ የሚያተኩረውን ይህን የክርክር መድረክ አዘጋጅቶ ያቀረቡላችሁ አሚከስ የሚዲያና ፕሮሞሽን ኮሚኒኬሽን እና አዲስ አበባ ዩኒቨርሲቲ ጋዜጠኝነት ኮሚኒኬሽን ትምህርት ቤት በጋራ በመሆን ነው። ከላይ የተገለጹትን ሐሳቦች በጎራ ይዘው የሚከራከሩልን ተከራካሪዎች ደግሞ ተማሪ ተክለ ሃይማኖት ማሞ፣ ተማሪ ሳምራዊት ጥበቡ፣ ተማሪ አሚራማና ተማሪ ታምራየ ወንድማገኘው ሲሆኑ በሀገራችን ያለው የፕሬስ ህግ ሊሻሻል ብሎም ሊቀየር ይገባል በማለት ተማሪ ተክለ ሃይማኖት ማሞና ተማሪ ሳምራዊት ጥበቡ ደግሞ የለም የሚቀየርም ሆነ የሚሻሻል ህግ የለም ብለው አንኳር የመከራከሪያ ነጥባቸውን በማቅረብ የሚከራከሩ ይሆናል። ክርክሩን የሚዳኙልን ደግሞ ረዳት ፕሮፌሰር መኩሪያ መካሻ፣ ወይዘር ታስመረት ገብረስላሴና አቶ ጌታነ መኳንን ሲሆኑ በየግላቸው ነው የተቀመጡት። አንድ ላይ የቀመጡ ምክንያቱም ለዳኝነቱ ፍትሐዊ ለመሆን ስለተፈለገ ነው፣ መነጋገር አይቻልም። በዚህ መሰረት የእነሱን ድምር ውጤት አይተን ነው በኋላ ተሰብስቦ የሚነገር ይሆናል ማለት ነው። ይህም ፕሮግራም ደግሞ በማስተባበርና ሞዴሬት በማድረግ አብሬያቸው የሚቆየው አቤል አዳሙ ነኝ። ይህን ካልኩ በኋላ እባካችሁ ተወዳዳሪዎች የተዘጋጀላችሁን ቦታ እንዲትይዙ በአክብሮት እጠራለሁ። ወደ መድረክ አመሰግናለሁ ተወዳዳሪዎች እዚህ በመገኘታችሁ። እንግዲህ ክርክራችንን ለመጀመር በሀገራችን ያለው የፕሬስ ህግ ምሉ አይደለም መሻሻል መከለስ አለበት ብለው በሚከራከሩት ተማሪ አሚራማንና በተማሪ ታምራዬ ወንድማገኝ ይሆናል። የመከራከሪያ ነጥባችሁን ማቅረብ ትችላላችሁ። ለዚህም የተሰጣችሁ 5 ደቂቃ ነው መጠቀም ትችላላችሁ። ያው መንገዱ መድረኩ ለእናንተ ነው። እሺ፣ አመሰግናለሁ። ያው ቀደም ብለን እንደገለጽከው እኛም እንከራከረው የመገናኛ ብዙሃንን አስመልክቶ እንዲሁም ደግሞ ሐሳብን የመግለጽ ነጻነትን አስመልክቶ ያሉ ህጎች መሻሻል አለባቸው በሚለው ዙሪያ ነው። የመገናኛ ብዙሃን የመረጃ ነጻነት አዋጅ ቁጥር 590/2000 በምንመለከትበት ጊዜ ለኛ በጣም ብዙ ችግሮች እንዳሉት ነው የተረዳነው። ለምሳሌ አንቀጽ 7 ንዑስ አንቀጽ 1ን በመናይበት ጊዜ ደብል ኦነርሺፕን ይከለክላል። ማንም ሰው ከአንድ በላይ ሚዲያ ሊኖረው አይችልም። ነገር ግን ይሄ የደብል ኦነርሺፕ ክልከላ መንግስትን አያካትትም ወይም ደግሞ መንግስት ኤክስክሉድ ተደርጓል። ስለዚህ የመንግስትን ሚዲያ ኦነርሺፕ የሚያሰፋ የግሉን ፕሬስ ግን የሚያቀጭጭ ነው። ሁለተኛ አንቀጽ 7 እዛው ደግሞ ንዑስ አንቀጽ 7ን በመናይበት ጊዜ ከሀገር ውጪ ያለ አንድ ተቋም ኢትዮጵያ ውስጥ ሚዲያውን እንዲያስፋፋ ምናምን የሚያደርጉ ህጎች ላይ በጣም ብለርድ ነው እና ይሄም ደግሞ መንግስት መብቱን ከልክ በላይ እንዲጠቀም ያደርገዋል። እንዲጃም እና የተለያዩ ነገሮችን የውጭ ሚዲያዎችን እንዲያደርግ ያደርጋል። ይሄንን በኋላ ላይ የምንመጣበት ይሆናል። አንቀጽ 11ም መረጃ የማግኘት መብትን ቢደነግግም ማንም ሰው መረጃ የመስጠት ግዴታም አለበት ቢልም ለዚህ ተያያዥ የሆኑ መረጃ ሰው መስጠት ካልፈለገ የሚያስከትለውን ጉዳቶች የሚገልጽ አይደለም። እንግዲህ እነዚህንና ህገ መንግስቱ አንቀጽ 29ንም ሊሚቴሽንስ አሉት። እነሱንም ተንተርሰን እኔና ታምራየው ዋና አላማችን ይህንን ነገር መሻሻል አለበት በሚለው ነው የምንከራከረው እና ይህንንም በማስመልከት
ሪዞሉሽኖቹ ምንድነው? የመገናኛ ብዙሃን ነጻነት በሕገ መንግስቱ አልተከበረም ነው የምንለው። የመገናኛ ብዙሃን ነጻነቱን ሰዎች እየተጠቀሙበት አይደለም ወይ? ነጻነቱ ኦሬዲ ስላልተሰጠን ብለን ነው የምናስበው። ይሄ ደግሞ በሁለት ነገር ለናየው እንችላለን። በነጻ አሰራርና የተለያዩ ነጻ አሰራር የለም የተለያዩ ሐሳቦች ደግሞ አይስተናገዱም በሚለው ነው። ሁለተኛ የተሰጠን እዚህ ሪዞሉሽን ላይ በጣም የሚገርመው ኃላፊነት የማይሰማቸው የግል ሚዲያ ውጤቶች አሉ ይላል። ለኛ የግል ለምትለዋ ፕራይቬት ሚዲያስ የሚለው ሚዲያ የሚለው በጣም ጥያቄ ምልክት የሚያስነሳ ነው። ምን ማለት ነው ኃላፊነት የማይሰማቸው የግል ሚዲያ ውጤቶች አሉ ማለት? የመንግስቱ ኃላፊነት የሚሰማው ነው ወይ የሚለው ራሱ ጥያቄ የሚያስነሳ ነው። ይሄ ራሱ ምንድነው የሚያሳየው? መንግስት የራሱን እንደ ኃላፊነት የሚሰማቸው አድርጎ የግሎችን ደግሞ ኃላፊነት የማይሰማቸው አድርጎ ለመሳል ያቀረበው ህግ ነው ብለን ስለምናስብ ነው። የግል ሚዲያው ደግሞ በቁጥርም በአይነትም እየቀነሰ ነው ያለው። ይሄንን በኋላ ላይ ማንሳት እንችላለን። ከኢቭን ከ1984 እንደ ኢትዮጵያና አቆጣጥር ጀምሮ ያለው የሚዲያ አውትሌትስ በተለይ የፕራይቬቱ ሚዲያ አሁን ላይ በቁጥር ብናየው በጣም የቀነሰ ነው። 1997ም ብናይ አሁን በጣም ቀንሷል። ስለዚህ የሚዲያ ሁኔታና አሰራሩ ችግር ያለበት ነው። እየሄድን ያለ ነው ከዓለም አቀፍ መመዘኛዎች አንጻር በጣም በችግር በተሞላበት አካሄድ ነው። እና ብቻኛና የሚያስፈልገው ነገር የጋዜጠኝነትን አቅም መገንባት ብቻ አይደለም ብለን እናስባለን። ታምራየው የተቀረጸን ነው። አመሰግናለሁ። ሐሳቦቹን ለመነጋገር መሰረታዊ ነገሮች ማስቀመጥ የሚኖርብን ይመስለኛል። ለምንድነው በአንድ ሀገር ውስጥ የሚዲያ ህግ የሚወጣው ብሎ መጠየቁ የመጀመሪያው መሰረታዊ ሐሳብ ይሆናል ማለት ነው። ያ መሰረታዊ ሐሳብ የሚመለሰው በአንድ ሀገር ውስጥ የመገናኛ ብዙሃን ህግ የሚወጣው የመናገር ነጻነትን ለመጠበቅ እንጂ ለመገደብ አይደለም። ዋና አላማውን ትኩረቱን አድርጎ መነሳት ያለበት ህጎች ነጻነትን ለመጠበቅ እንጂ ነጻነትን ለመገደብ አይደለም። ኢትዮጵያ ውስጥ እየወጡ ያሉት አብዛኞቹ ህጎች ግን በተለይ ከመናገር ነጻነት ጋር ከሚዲያ ከመገናኛ ብዙሃን ነጻነት ጋር የተያያዙ ህጎች በጠቅላላ እየተያያዙ ያሉት ከሚዲያውን ለማፈን ወይም ለማገድ የሚወጡ የሚያመዝኑ ነገሮችን ነው የምናስተዋለው። አመሰግናለሁ። አሁን ወደ ቀጣዩ ተወያዮች ነው የምንሄደው። የራሳቸውን የመከላከሪያ ነጥቦች እንዲያቀርቡ ለተማሪ ተክለ ሃይማኖትና ለተማሪ ሳምራዊ ጠውድ እንሰጣለሁ። ለእናንተም እንዲሁ 5 ደቂቃ ነው ያላችሁ። አመሰግናለሁኝ አቤል። ከግራና ከቀኝ የምትገኙ ዳኞች እንዲሁም የዚህ ዝግጅት ታዳሚዎችን እናመሰግናለን። እንግዲህ እኛ የመከራከሪያ ነጥብ የኢትዮጵያ መገናኛ ብዙሃን ህግ መሻሻል የለበትም የሚለውን ሀሳብ ይዘን እኔና ባልደረቤ ሳምራዊ ጥበቡ ሀሳቦችን እያነሳን ለመከራከር እንሞክራለን። እንደሚታወቀው በህገ መንግስቱ አንቀጽ 29 ከንዑስ አንቀጽ 1 እስከ 8 የአመለካከትና ሀሳብን በነጻነት የመያዝና የመግለጽ መብትን በግልጽ ተቀምጧል፣ ህገ መንግስቱ ላይ ማለት ነው። ይህም በማስመልከት በአንቀጽ 55 ንዑስ አንቀጽ 1 መሰረት የህዝብ ተወካዮች ምክር ቤት ከፌዴራሉ መንግስት በተሰጠው የስልጣን ክልል መሰረት ህጎችን ያወጣል። በዚህ መሰረት በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የመገናኛ ብዙሃን የመረጃ ነጻነትን ለመደንገግ አዋጅ ቁጥር 590 ህዝባር 2002 እንዲወጣ ሆኗል። ይህን ህግ ነው እንግዲህ ያሰራል ለጋዜጠኞችም ሆነ ለሀገራችን፣ በተለይ አሁን ላለው የሀገራችን የሚዲያ ህግ ያሰራል፣ ምንም ችግር የለበትም ብለን የምንከራከረው። በዚህ ህግ ላይ በዋናነት የተዘረዘሩትን ሁለት ነገሮች ለማንሳት እሞክራለሁ ካለኝ ሰዓት አንጻር ማለት ነው። አንደኛው የመገናኛ ብዙሃን ዋና አዘጋጅ በማንኛውም ምክንያት የህግ ችሎታ የሌለው ከሆነ የህግ ችሎታ ያለውን ግለሰብ ፈልጎ መቅጠር አለበት ይላል። እስኪ ይህንን ሀሳብ ከሀገራችን የመንግስትም ሆነ የግል ሚዲያዎች ጋር እናዘምረው። በተለይ ደግሞ የግሉ ሚዲያ ዘርፍ ዋና አዘጋጆች ምን ይመስላሉ የሚለውን እኔ ዋና አዘጋጅ ያነሳንበት ምክንያት በመገናኛ ብዙሃን በዋና አዘጋጅነት የሚሾም ሰው ስልጣን የሚታተሙትንም ሆነ የሚሰራጩትን ይዘቶች የመቆጣጠርና የማስተላለፍ ኃላፊነት ስላለው ነው። እንግዲህ ትልቁ ጥያቄ የሚመጣው እዚህ ጋር ነው። እውነት የሀገራችን ሚዲያዎች በተለይ የግሉ ሚዲያ ዘርፍ ከላይ የተዘረዘሩትን መስፈርቶች ያሟላሉ ወይ? እውነት ዋና አዘጋጆቹ የህግ ችሎታ አላቸው ወይ? ስንመለከት አሁን አይደለም የህግ ችሎታ፣ መሰረታዊ የጋዜጠኝነት ትምህርት ያላቸውም አይመስለኝም እንደኔ። ስለዚህ ይሄ ምንም ጥርጥር የለውም ከላይ የተጠቀሰውን መስፈርት አያሟሉም ነው። እንዲሁም በብዛት እነዚህ ጋዜጠኞች የየራሳቸው ሀሳብ ለማሳካት የሚሯሯጡ ጋዜጠኞች፣ ሀሳባቸውን ሚዛናዊ ያልሆነ ጋዜጠኞች፣ ለህብረተሰቡ ሳይሆን ለግል ጥቅም የሚንቀሳቀሱ ጋዜጠኞች ናቸው። ለምሳሌ ያህል በሎሚ መጽሔት ቅጽ 3 ቁጥር 111 ሰኔ 14 ላይ የወጣውን አንድ እንትን ላንብብላችሁ ለዚህ ማስረጃ ይሆን ዘንድ። ምንድነው የሚለው?
ከዚህ በፊት ግን ሀገራችን እንደሚታወቀው የብዙ ብሔር ብሔረሰቦች ሀገር ነች። ተከባብሮባት የሚኖርባት ሀገር ነች። ህዳር 29ን የሚያከብሩባትም ለዚህ ነው። እዚህ ጽሑፍ ላይ ግን ምን እንደሚለው በዚህ ወቅት ሀገራችን የምትገኝበት ደረጃ በጣም የሚያሳስብና የሚያስፈራ ነው ይላል። ኢህአዴግ የተከተለው የፌደራሊዝም ስርዓት ብሔር ብሔረሰቦችን የሚለይ አሳሰብ ያለው ነው ይላል። አሁን ይሄ ጋዜጠኛ የምናገር መብት የተነፈገ ቢል እንደናንተ ምን አይነት ስሜት ነው የሚሰማችሁ? ከዚህ በላይ የምናገር መብት ምን ይሩ? እንደውም እንደ መንግስት ታጋሽ ነው የሚል እምነት ነው ያለኝ እኔ እንደ መንግስት ሆነ ስናየው ማለት ነው። ሌላውን ሐሳብ ተቀጥላለይ ሳምራት። እሺ አመሰግናለሁ። እሱ ካነሳቹ ሐሳቦች የተጨማሪ ሐሳቦች የኛን ሐሳብ የሚያጠናክር ማለትም መንግስት ያወጣው የሚዲያ ህጎች ምንም አይነት መሻሻያም ሆነ መቀየር አያስፈልጋቸውም ብለን ለመከራከር ያነሳሱን ሐሳቦች አሉ። ከነዚህም መካከል ህጎቹ በመውጣታቸው ያሉት ጠቀሜታዎችን አንጻር ነው። ምክንያቱም ሚዲያዎች ለዲሞክራሲ ግንባታ ትልቅ አስተዋጽኦ አላቸው። ያንን አስተዋጽኦ ከመገንባት አንጻር በህገ መንግስቱ የሚዲያ ነጻነት መረጋገጡ ሚዲያ በተለይም ደግሞ የሚዲያ ቅድሚያ ምርመራ አለመኖር ሚዲያዎች ማስተላለፍ የፈለጉትን መልእክት እንዲያስተላልፉ ይረዳል ማለት ነው። እሺ አመሰግናለሁ። ያው ጊዜ ስለሚገድበን ነው እንግዲህ ወደ ሁለተኛው ዙር ነው የምንሄደው። አሁን በሁለተኛ ተከራካሪዎች በቀረቡ የመከራከሪያ ነጥቦች ዙሪያ መልስ እንዲሰጡ ለመጀመሪያ ተናጋሪዎች ለታምራየውና ለአሚር እድል እንሰጣለን። አሁንም 5 ደቂቃ አላችሁ። መልካም። ከህገ መንግስቱ እንጀምር። እነሱ ካነሱት ማለት ነው አንቀጽ 29 በዓለም አቀፍ ደረጃ በነጻነት የመናገር መብት ሰብአዊ መብት ነው። ሰው ሰው ስለሆኑ የሚያገኙት መብት ነው። ማንንም የማይሰጣቸው ማንንም የማይነሳቸው መብት ነው። የኢትዮጵያ ህገ መንግስት ግን በአሳፋሪ ሁኔታ ያስቀመጠው አንቀጽ 29 ዲሞክራሲያዊ መብት ብሎ ነው። እነዚህ እዚህ ላይ መቀመጡ ደግሞ በተከታታይ በብዙ ህጎች እንዲገደብና እንዲጨቆን አድርጎታል። ይሄንን ለጻ ዲሞክራሲያዊ መብት ላይ መጥቶ መካተቱ ትልቅ ስህተት ነው። የመጀመሪያው ትልቅ ችግር እሱ ነው። ሰዓት ቢኖርም ብዙ ማውራት እንችላለን። ቶሎ ለማለት ሞክራለሁ። አሚር በኋላ ላይ ስለ መረጃ ብዙሃን የመረጃ ነጻነት አዋጅ ቁጥር 590/2000 ያነሳዋል። ግን በጣም በሚያስገርም ሁኔታ ትልቅ ክፍተት ያለበት የጸረ ሽብር አዋጁ ነው። የጸረ ሽብር አዋጅ ቁጥር 652/2001 ማለት ነው። በጣም በሚገርም ሁኔታ ሚዲያውን በጣም የሚጨቁን የመናገር ነጻነትን በጣም ሰፕረስ የሚያደርግ ህግ ነው ያወጣው። አርቲክል 19 የተባለ Global Campaign for Free Expression የኢንተርናሽናል የሆነ ተሟጋች ድርጅት ነው። እሱ እንዳሳተመው ከኢንተርናሽናል ህጎች ጋር በጣም የሚገጭ ኢትዮጵያ ከፈረመቻቸው ዓለም አቀፍ ህግጋቶች ጋር በተለይም የ1948 የተባበሩት መንግስታት የሰብአዊ መብት ኮንቬንሽን ጋር በጣም የሚገጭ ህግ እንደሆነ ወይም አዋጅ እንደሆነ ነው የሚያወጣው። ምንድን ነው ችግሩ የሚለውን እኔ አንቀጽ 5 እጅግ በጣም የተለጠጠ የሽብርተኝነት ትርጉምን ነው የሚሰጠው። ማንኛውም ሰው የሽብርተኝነት ድርጊት አፈጻጸም ወይም የሽብርተኛ ድርጅት የሚረዳ መሆኑን ያወቀ ወይም ማወቅ ሲገባው ይልና የሙያ ወይም የልምድ ወይም የሞራል ምክር ወይም ድጋፍ የሰጠ እንደሆነ ብሎ ያስቀምጣል። ይሄኛው ህግ ከ10 እስከ 15 አመት በጽኑ እስራት የሚያስቀጣ ነው ይላል። ማንኛውም ሰው የሽብርተኝነት ድርጊት አፈጻጸም ወይም የሽብርተኝነት ድርጅትን የሚረዳ መሆኑን ያወቀ ነው የሚለው። በጣም የሚገርመው ከሱ በባሰ ሁኔታ አንቀጽ 6 ላይ ያስቀመጠው ሐሳብ ግን በግልጽ የመናገር ነጻነትን የሚገድብ እንደሆነ እናያለን። እንዲህ ይላል፣ ማንኛውም ሰው መልእክቱ እንዲታተምላቸው የተደረገው የህብረተሰቡ አባላት በከፊል ወይም በሙሉ በዚህ አዋጅ ቁጥር አንቀጽ 3 የተመለከተ ማናቸውንም የሽብርተኝነት ድርጊት እንዲፈጽሙ ወይም ለመፈጸም እንዲዘጋጁ ወይም እንዲነሳሱ እዚህ ጋር አስምሩልኝ፣ በቀጥታም ወይም በተዘዋዋሪ ነው የሚለው በቀጥታም ወይም በተዘዋዋሪ መንገድ የሚያበረታታቸው ወይም በማናቸውም ሌላ ሁኔታ የሚገፋፋቸው እንደሆነ አድርገው ይረዱታል ተብሎ ሊገመት በሚችል መልእክት ሆነ ብሎ ወይም በግዴለሽነት ያተመ ወይም ያሳተመ እንደሆነ ከ10 እስከ 20 ዓመት በሚደርስ ጽኑ እስራት ይቀጣል። በግምት ማለት ነው ተብሎ ሊገመት የሚችል መልእክት ካስተላለፈ ማን ነው ገማቹ ነው? ይሄ ነገር ክፍት በመሆኑ በጣም ክፍት በመሆኑ በየትኛውም አቅጣጫ የሚያስከስስና የሚያስቀጣ ህግ ነው። ብዙ ማብራራት እንችላለን፣ ጊዜ ስለሌለን አንደኛዋን ህግ ያንሳታል። እዚህ ጋር ያነሱትን በመልስላችሁ ይሻላል ብዬ አሁን ያነሳው መጽሔት ላይ
ፌደራሊዝምን ተችቶ አንድ ጋዜጠኛ ጻፈ። ምናልባት ጋዜጠኛና አክቲቪስት የሚለውን የግል ፕሬሶች ላይ መለየት ያቀተናል በርግጥ። ነገር ግን ፌደራሊዝምን መተቸቱ ያዲግን መተቸቱ እንዴት ተብሎ ነው የፕሬስ ነጻነት ግን በጣም ያለሐላፊነት ጋዜጠኞች እየተጠቀሙበት ነው የሚለው ነገር በጣም ጥያቄ የሚያስነሳ ነው። ሁለተኛ ነገር እነ ሲፒሲን ጨምሮ ሌሎች አሁን የኢትዮጵያ መንግስት ያሰራቸውን ጋዜጠኞች የሸለመ ባለበት ወቅት ማለት ነው ሌሎችም ድርጅቶች እየሸለሙ ባሉበት አርቲክል 9 የተባለም ድርጅት የኢትዮጵያ ህገ መንግስት ሐሳብን የመግለጽ ነጻነት ላይ ችግር አለበት የኢትዮጵያ መንግስት በማለት እየሸለመና እየወቀሰ ባለበት ወቅት እናንተ እንዴት ተነስተታችሁ ህጉ ጥሩ ነው እንዳላችሁ በጣም የሚያጠያይቅ ይመስለኛል። አመሰግናለሁ። ምክንያቱም በሰዓት ነው የምንተዳደረው በአብዛኛው ስለዚህ ሰዓትን ማግባቡ መጠቀም መልካም ነው። በዚህ አጋጣሚ ታዳሚዎቻችንም ጥያቄ የመጠየቁ ድል ስላለ በዚህ ጥያቄዎቻችሁን ያንሰላሰላችሁ እንድትቆዩን ለማሳሰብ ወዳለሁ። አሁን ቀጥታ የሚሄደው በመጀመሪያ ተናጋሪዎች በቀረቡ ሐሳቦች ላይ የእናንተን ደግሞ መልስ ለመስማት ነው። 5 ደቂቃ አላችሁ መቀጠል ትችላላችሁ። መልካም። ከአሚር ሐሳብ እንነሳ። መጀመሪያ ይሄ ቀደም የቀረበው ጽሑፍ ትችት ነው ብላል ትችትና አሁን ኢትዮጵያ ላይ ትልቁ ችግር የኢትዮጵያ ጋዜጠኞች አንድ ነገር ሚስ የሚያደርጉት ነገር አለ። ትችትና ስም ማጥፋት ይለያያሉ። ስም ማጥፋት ሌላ ነው፣ ትችት ሌላ ነው። የሚተቹ ከሆነ አንዳንድ ጊዜ እኮ ትችት ሁል ጊዜ በኔጌቲቭ መልኩ ላይቀርብ ይችላል። ትችት ከሆነ ይሄ ነገር ጥሩ ነው፣ ይሄ ነገር መጥፎ ነው፣ ስለዚህ በዚህ መልኩ ብቀጥልበት አይነት ነገር ነው ትችት የሚቀርበው። ስም ማጥፋት ከሆነ ግን ይሄኛው ሌላ አይዲያ ነው የሚኖረው። ስለዚህ ያንን በዚህ ከመለስኩልህ ሌላውን ሐሳብ ሳምራዊት ትጨምርበታል። ቀደም ታምራየው ባነሳው ሐሳብ ላይ የመገናኛ ብዙሃን ህግ የሚወጣው ነጻነትን ለመጠበቅ እንጂ ለመገደብ አይደለም ብለሃል። ከዚህም ጋር በተያያዥነት ደግሞ አርቲክሉ ላይ 29 ላይ ተጻፈውን ህገ ደንብ አንስተህ ተናግረሃል። ማለት ማንኛውም ሰው የመናገር መብት አለው። እንዲሁም ደግሞ በፕሬስ ህጉ ላይም እንደተቀመጠው የፕሬስ ህግ እንደተረጋገጠ ያስቀምጣል። ኤኒዌይ ግን ምንድነው እዚህ ጋር ለማለት የፈለኩት ነገር ሁሉም ሰው የመናገር መብት አለው። አዚ ሚዲያ ኦርጋናይዜሽን ወይም ደግሞ አዚ ጆርናሊስት አንደ ጋዜጠኛ ህብረተሰቡን ወክለህ ነው እንጂ እዚህ ጋር የምትናገረው አንድ የራስህን አቋም የራስህን አመለካከት የምትናገር ከሆነ የራስህን ነው አመለካከት ነው እንጂ ሶሳይቲውን የሚወክል አመለካከት ስላልሆነ ያ ነገር የምትናገረው ንግግር መንግስትን ኦፌንድ የሚያደርግ ከሆነ ወይንም ደግሞ አሊጌሽን ስድብ ከሆነ ያ ሊያስጠይቅህ ይችላል። ስለዚህ ይሄ የመናገር ህግ የመናገር መብት ተገደበ ሊባል አይችልም። በዚህ በኩል የምታቀርባቸው ነገሮች በፋክት የተረጋገጡ መሆን አለባቸው። የምታቀርባቸው ነገሮች በመረጃ የተደገፉ መሆን አለባቸው። ከብዙ አንግል የታዩ መሆን አለባቸው። እዚህ ጋር አንድ ነገር ልናገር። ሚዲያ ኤንድ ዲሞክራሲ ኢን ኢትዮጵያ ሮልስ ኤንድ ቻሌንጅስ ኦፍ ዘ ፕራይቬት ሚዲያ ሲንስ 2005 በሚል ርዕስ የቀረበ ጥናታዊ ጽሁፍ ላይ እንደሚያመለክተው ፍራንሲስ ካሶማ የተባለ ጸሐፊ ዘ ፕሬስ ኤንድ መልቲ ፓርቲ ፖለቲክስ ኢን አፍሪካ በሚለው መጽሐፉ ላይ እንደጻፈው የሚዲያ አንደኛ ድክመት ብሎ ያስቀመጠው ዋችዶግ ጆርናሊዝም ፕራክቲስ ከማድረግ ይልቅ በጥላቻ ላይ የተመረኮዘ ዘገባን ማውጣት ላይ እያተኮረ ይገኛል። አሁን ከዚህ ጋር በተያያዘ የተቀሰው መገናኛ ብዙሃን በጥላቻ ተመርኮዘ የሚወጡ ንግግሮችን እና ሌጂቲሜት ወይም ህጋዊ አኪዩዜሽን ወይም ጥያቄዎችን ማቅረብን ለይተው ማየት እንደሚገባቸው በአጽንኦት ይናገራል። ይህ የሚያሳየው ህገ መንግስቱ ያጸደቃቸውን ህጎች በተግባር ላይ ለመዋል የሚዲያ ባለሙያዎች ኃላፊነታቸውን በአግባቡ መወጣት አለባቸው ማለት ነው። ያንን በአግባቡ ለመወጣት ደግሞ የጆርናሊዝም ኤቲክስ ወይንም ደግሞ የጆርናሊዝም ስልጠና ያስፈልጋቸዋል። ህገ መንግስቱ ምንም ነገር አይገድብም። እዚህ ጋር ህገ መንግስቱ በግልጽ እና በግልጽ የፕሬስን ፍሪደም አረጋግጧል። ፕሬስ መስራት ይችላል፣ የመሰብሰብ መብት አለው፣ ምን አለው፣ ያ መብቶች አረጋግጧል። በመብቱ በወጣው ህገ ደንብ መሰረት ደግሞ ፋንክሽን ለማድረግ ወይም ደግሞ አተገባበሩን ኦፍኮርስ መንግስት ኃላፊነት አለበት። ነገር ግን እዚህ ጋር ጆርናሊስቶች ትልቁን ኃላፊነት ይወጣሉ ብለን ነው እኛ የምንከራከረው። ምክንያቱም እዚህ ጋር ህብረተሰቡን ወክለው ነው የሚናገሩት እንጂ የአንድን የራሱን አስተሳሰብ ወይም ደግሞ ፐርሰናል የሆነ አይዲያን ይዘው ይነሱና በዛ ላይ ተነስተው የፈለጉትን ነገር ሲናገሩ ታሰሩ ቢባል ወይም ደግሞ የሆነ ነገር ደረሰባቸው ቢባል እዚህ ጋር ተጠያቂነት እኮ አለባቸው። ለህዝብ ነው ምላሻቸው። ለህዝብ እስከሆነ ድረስ የሚያነሱት ሀሳብ ፋክት ከሌለው ወይንም ደግሞ የመንግስትን በስም ማጥፋት ወንጀል የሚያስጠቃቸው ከሆነ ይጠየቁበታል ማለት ነው። አመሰግናለሁ። ክርክራችን አሁንም ይቀጥላል። የአሁኑ ተራ የሚሆነው እኔ ለሁለታችሁም አንዳንድ ጥያቄ አነሳለሁ፣ ያን ጥያቄ እንድትመልሱ ነው። መጀመሪያ ጥያቄ የሚሆነው ለእነ ታምራየሁ ቡድን ይሆናል። ጥያቄ የፕረስ ህጉ በኢትዮጵያ ፌዴራል ዲሞክራሲያዊ ሪፐብሊክ ህገ መንግስት አንቀጽ 29 ላይ በዲሞክራሲ አንቀጾች ውስጥ መካተቱ በጣም ችግር እንደሆነ ገልጻቸዋል እና ታዲያ በማንኛውም ዓለም ላይ ስናይ እንደ የአንድ ሀገር የዲሞክራሲ መለኪያው
አንድ የነጻ የሆነ የፕረስ አካል መኖሩ ነው። ይሄ ነገር በሕገ መንግስቱ በዛ ውስጥ ካላደረገው በምን ውስጥ ማድረግ ነበረበት ብላችሁ ታስባላችሁ? አጭርና ግልጽ መልስ በሰባዊ መብት ውስጥ ማካተት ነበር። የዲሞክራሲያዊ መብት ውስጥ የበነጻ የመናገር freedom of expression ብዛ መግባት የለበትም። የተባበሩት መንግስታት ድርጅትም ሆነ ዓለም አቀፍ የተለያዩ ሀገራት ህጎቻቸው የሚያሳየን በሕገ መንግስታቸው ውስጥ የመናገር ነጻነት የተቀመጠው ሰባዊ መብት በሚል ነው የተደነገገው፣ ዲሞክራሲያዊ መብት በሚል አይደለም። ለዛ freedom of expression ከዲሞክራሲያዊ መብት ወጥቶ ሰባዊ መብት ውስጥ መደንገግ ነበረበት። ዲሞክራሲያዊ መብት ውስጥ መከተቱ በኋላ ለብዙ የህግ ጨዋታዎች እንደነዚህ አይነት የጸረ ሽብር ህጎች ይወጡ በጣም ሰፕረስ እንዲያደርግ አድርገውታልና ክፍተትን የሚጥል ነው። ያን ክፍተት ለመሙላት ሰባዊ መብት ይደረግ የሚል ሰባዊ መብት ከኢትዮጵያ ሌላ ስካውን ሪፈር ካደረግናቸው ገመንግስቶች አብዛኞቹ መንግስታት ማለት ይቻላል ሐሳብን የመግለጽ ነጻነትን ያካተቱት በሰባዊ መብት በሚለው ክፍል ውስጥ ነው። የህገ መንግስታቸው ክፍል ውስጥ የዩናይትድ ኔሽንን 1948 ያወጣውን ምሱ ይወሰድን እንደሆነ የመናገር ሐሳብን የመግለጽ ነጻነት መብት የተካተተው በሰባዊ መብት ስር ነው። ስለዚህ የኢትዮጵያ መንግስትም ወይም ደግሞ ህገ መንግስቱ መሻሻል ያለበት ዋነኛ ዓላማው የሐሳብን የመግለጽ ነጻነት መብት በሰባዊ መብት ስር እንዲሆን ስለታሰበ። አመሰግናለሁ። ቀጣዩ ጥያቄ የሚሆነው ለተክላይ ማኑት። ቅድም ስትናገሩ ብዙ በፕረሱ ላይ በተለይ በግል ፕረስ ላይ የሚሰሩ ጋዜጠኞች እውቀቱም የላቸውም ወደ ሚልምዳም የደረሰ ንግግር ተናግራቸዋልና እንዴት ነው መደምደም የምንችለው? በግል ፕረሱ ላይ የሚሰራ ጋዜጠኛ እውቀት ስለሌለው ችሎታውም ስለሌለው ባሉት ህጎች ጋራ አብሮ አጣጥሞ መሄድ አልቻለም የሚል ነገር አለውና እንዴት ነው መደምደም የምንችለው? ይሄንን በምን ተመርኩዛችሁ ነው ለመናገር የቻላችሁ? እንግዲህ ይሄንን ለመናገር የቻልነው መጀመሪያ አንድ ሰው ሲለካው በስራው አሁን ቀደም ያንብበናል የስራቸው ምን ይመስላል፣ ሚዛናዊ ናቸው ወይ ፍትሃዊ ናቸው የሚለውን ቀደም ጽሁፉ ላይ ሙሉ ለሙሉ አሳይተናል። ስለዚህ አንድ ሰው ጥሩ ከሰራ ያ ሰው ጥሩ ሰርቷል ማለት ነው። በጥቅሉ አሁን የሀገራችን የግል ሚዲያ እንደ ማጠቃለያም ሰጠው ምንድነው የሀገራችን የግል ሚዲያ የጋዜጠኛ አቅማቸውን ማጎልበት አለ። ጋዜጠኞች በዚያ ስር የሚሳተፉት አቅማቸውን ማጎልበት አለባቸው በጥቅሉ። ምክንያቱም የሚሰሩት ስራ ሙሉ ለሙሉ ህብረተሰብን የሚጠቅም አይደለም፣ ሚዛናዊ የሆነም አይደለም። አሁን ያ ማለት ግን ሁሉም የግል ሚዲያዎች ጋዜጠኞች አቅም የላቸውም ወይም ደግሞ ጥሩ የመጻፍና ህብረተሰቡን ለህብረተሰቡ የማገልገል ችሎታ የላቸውም ማለት አይደለም። ግን እዚያ ውስጥ አንዳንድ አሉ ብለን ነው የምንከራከር። ከዚህ በተጨማሪም ደግሞ አንደኛውና ዋነኛው የጆርናሊስት መገለጫ ክሬዲቢሊቲ ነው። ወይም ደግሞ በደንብ አስፋፍቶ አንድን ስለ አንድ ኢሹ እየዘገበ ሳለ ብዙ ሶርሶችን ማቅረብ መቻል አለበት፣ ከብዙ አንግል ማየት አለበት። የግል የፕሬስ ሚዲያዎችን ስናይ ይህን ነገር አያሟሉም። ከዛ በመነሳት አመሰግናለሁ ሁለቱንም ተወያዮች። ከዚህ በመቀጠል ጥያቄ የሚሆነው ወደ እዚሁ ላላችሁት ተሳታፊዎች ሁለት ጥያቄዎች እንድጠይቁ ጠይቃለሁ። በመጀመሪያ ጥያቄ የምታቀርቡት ለመያዝ እንዲመቸን ተራ በተራ ይሆናል። ለነታምራየሁ የሚጠየቁ ሁለት ጥያቄዎች ያላችሁ ሰዎች እጃችሁን በመውጣት አሳዩኝና ሁለት ጥያቄዎችን እንድሰነዝሩ እድሉን እሰጣለሁ። ምስክር እባላለሁ። ሶስተኛ ዓመት የብሮድካስት ተማሪ ነኝ። ህገ መንግስቱን ጠቅሳችሁ የመናገር ነጻነትን ሰባዊ መብት ውስጥ አልተካተተም፣ ዲሞክራሲያዊ መብት ነው የተካተተው ብላችኋል። እዚህ ጋር እኔ አንድ ግልጽ ያንሁልኝ ጥያቄ፣ በግለሰብ ደረጃ የምትናገረው ንግግር ነው ወይንስ እንደ ጋዜጠኛ ሆነ ለሚዲያ የምትናገረው ንግግር ነው ሰባዊ መብት ውስጥ መካተት የነበረበት ብላችሁ ነው የምታስቡት እናንተ? ማለት ግልጽ ለማድረግ ያክል አንድ ሰው በግለሰብ ደረጃ የሚናገረው ንግግር ሰባዊ መብት ውስጥ እንደሚካተት ማንኛችንም እናውቃለን። ምክንያቱም የትም ቦታ የምንናገረው ንግግር በማንኛውም ደረጃ ግንዛቤ ውስጥ ሊገባብን አይችልም። ነገር ግን በግለሰብ ደረጃም ሆነ በሚዲያ ቦታ ሚዲያን ወክለ ስትናገር ለብዙ ሺዎች ወይንም ለሚሊዮኖች የምትናገረው ንግግር ሰባዊ መብት ውስጥ መግባት አለበት ብላችሁ ታስባላችሁ? ሰባዊ መብት ውስጥ መግባት አለበት ከተባለ ማንም ሰው የፈለገውን የመናገር መብት አለው ማለት ነው። ያ ደግሞ ለብዙዎች ስንናገር ተጽዕኖ ይፈጥራል። ስለዚህ እዚህ ላይ ምን ላይ ነው ስተቱ? አመሰግናለሁ። በሽብርተኝነት ህጉ ላይ አንቀጽ 5 ላይ ያስቀመጠው ነገር ምንድነው? አንድ ጋዜጠኛ ወይም ሚዲያ በተዘዋዋሪም ሆነ በቀጥታ
በሽብርተኝነት ከተሳተፈ መታገድ አለበት ያልሆነ ነገር እይ ተከለ መታገድ አለበት ምክንያቱም ከታሪክ ስናየው ሩዋንዳ ላይ የታየው ነገር በግልጽ ካልተቀመጠ ወይም በተዘዋዋሪም በቀጥታ ማን ጋዜጠኛ አንድን ሚዲያ ተጠቅሞ ሚዲያውን መሳሪያ አድርጎ የሆነ መልእክት ካስተላለፈ ወይም የአድማጭን እንዲሁም የዜጎችን ደህንነት ሚነካ ካስተላለፈ ነገሮቹ ልክ እንደ ሩዋንዳ አይነት ነገር እንደ ቱቱና ቱትሲ አይነት ነገር የሚመጣው በሽብርተኝነትም ልክ እንደዛ ማለት ነው። ስለዚህ ይሄን ከምን አንግል እንዳያችሁ ለኔ ግልጽ አይደለም። እሺ ለነ ታምራዬ ሁለት ጥያቄዎች ተሰንዝረዋል ከታዳሚዎች። ግለሰቦች የሚናገሩትና ብዙሃን መገናኛ የሚናገሩት አንድ አይነት ነው ወይ? ከዚህ አንፃር ሁለቱስ እንዴት ሰባዊ መብትና ዲሞክራሲያዊ መብት በሚለው እንዴት ይለያሉ የሚል ነው። ሁለተኛው ኃላፊነት የጎደላቸውን ዘገባዎች የሚቆጣጠሩ ህጎች ከሌሉ እንዴት ማድረግ ይቻላልና እንዴት ነው እንደነቀፌታ የሚታየው የሚል አይነት አንድምታ ያለው ጥያቄ ነው። ይሄንን ለመመለስ 3 ደቂቃ አላችሁ መጀመር ትችላላችሁ። እሺ ከመጀመሪያው 5 ደቂቃ ይቅርታ። ከመጀመሪያው ጥያቄ እንነሳና ምስክር ከጠየቀው ምን ይላል መሰለ ህገ መንግስቱ ክፍል 2 የሚለው ላይ ዲሞክራሲያዊ መብቶች የሚላልና ከዲሞክራሲያዊ መብቶች የመጀመሪያው ተደርጎ የማንቀጽ 29 ያመለካከትና ሐሳብን በነጻ የመያዝና የመግለጽ መብትን የሚለው ያመለካከትና ሐሳብን በነጻ የመያዝና የመግለጽ መብት ይላል። ከዛ ስር ባሉት ሁለት ለምሳሌ ንዑስ አርቲክሎች ላይ ያለው ምን ይላል ማንኛውም ሰው ያለ ምንም ጣልቃ ገብነት የመሰለውን አመለካከት ለመያዝ ይችላል ይላል። freedom to hold opinion ማለት ነው። እንደዚህ አይነት ለምሳሌ ሁለተኛውን ብታይ ማንኛውም ሰው ያለ ምንም ጣልቃ ገብነት ሐሳቡን የመግለጽ መብት አለው፣ ሐሳቡን የመያዝ መብት አለው፣ ሐሳቡን የመግለጽ መብት አለው። ይሄኛው በምንም አይነት መልኩ ማለት ነው ህግ የሚሰጠው መብት ሊሆን አይችልም። ይሄኛው ምክንያቱም ሰው ሲፈጠር የሚያገኘው መብት ነው። ሐሳቡን የመያዝ መብት ኮንስቲቱሽኑ አንተን በህግ ጽፎ ስለሰጠህ ብቻ የምታገኘው መብት አይደለም። ሰው ሲፈጠር የሚያገኘው መብት ነው። ሰው ሲፈጠር የሚያገኘው መብት ደግሞ ከሆነ ሰብአዊ መብት ነው ማለት ነው። እዚህ ጋር አንተ ላመጣው ጥያቄ ህገ መንግስቱ ላይ ራሱ ብዥታን የሚታየው ምክንያቱም ግለሰቦች ሐሳባቸውን የመግለጽ ነጻነት መብታቸውንና ደግሞ ሚዲያ ኢንስቲትዩሽንስ ሐሳባቸውን በጆርናሊስቶቻቸው አማካኝነት ለህዝብ የሚያደርሱበት መልኩ አንድ ላይ ነው የተቀመጠው ዶክተር። ስለዚህ ይሄ ራሱ እንደውም ጥያቄ የኛን አይዲያ ሰፖርት የሚያደርግ ነው ምክንያቱም ሰብአዊ መብቱም ዲሞክራሲያዊ መብቱም አንድ ላይ merge ተደርጓል። ይሄ ደግሞ የኛን ፖይንት የሚደግፍና ህገ መንግስቱ መሻሻል አለበት የሚለውን ጥያቄ የሚያስነሳልን ይሆናል ማለት ነው። ሽብርተኝነት ህጉን ለፊክስ የሽብርተኝነት ህጉ ተብሎ የተነሳው ጥያቄ አንቀጽ 5 ሳይሆን እነዚህ ሐሳቦች አሉ አንቀጽ 6 ላይ ህጉ ምን እንደሚል በድጋሚ ላንብብ። ወደ መጨረሻው አከባይ በተዘዋዋሪ መንገድ የሚያበረታታቸው ይልና ይረዱታል ተብሎ ሊገመት የሚችል መልእክት ከሆነ ነው አድማጩ ወይም ደግሞ ህዝቡ የሽብርተኝነት ነገር ይሆናል ብሎ ሊረዳው እንደሚችል ከተገመተ 10 አመት ተቀጣለ በዝቅተኛ በከፍተኛው 20 አመት ነው የምትታሰረው። ይሄ ምን እንዴት ያለ ገደብ ነው ሊባል ይችላል? አዎ ገደብ ሊጣልበት ይገባል ንግግር መብት ላይ ግን የሰዎችን እስካልጎዳህ ድረስ መንግስትን ማለት የሰዎችን መልካም ስብዕና እስካልነካህ ድረስ መናገር ትችላለህ እስከፈለከው ልክ ድረስ ማለት ነው። ነገር ግን በጣም ዝቅ ብሎ ከ10 እስከ 20 አመት ድረስ ነው የሚቀጣው አንድ ሰው ይላል። ለዛ ገደቡ ህገ መንግስቱ ላይ የተጠቀሰው ብቻ በቂ ነው ራሱ አንቀጽ 29 ንዑስ አንቀጽ 6 ላይ የተጠቀሰው በቂ የሆነ ገደብ አለው። ሌሎች ህግጋቶችም ማገደብ የሚችሉት ነው። እዚህ ላይ ግን ይያለ ያለው ሊገመት የሚችል ነገር እንኳን ከተናገረ ጋዜጠኛው ከ10 እስከ 20 አመት በጣም የተጋነነ ነው። ይሄ ደግሞ ከኋላ ሊነሱ የሚችሉ ኮንስፒሬሲዎችን ለመዝጋት ክፍተት የለውም። በጣም ደግሞ ልንገነዘበው የሚገባው ነገር በዲሞክራሲ ጀማሪዎች ነን፣ ገና ጀማሪዎች ነን። ለዛ እንደዚህ አይነት አፋኝ ነገሮችን ሰዎች በተሳሳተ ሁኔታ ሊጠቀሙት ይችላሉ። ለሱ ምንም ጋራንቲ የለንም ስላልጎለበት የዲሞክራሲ ባህላችን ማለት ነው። ለዛ በአሁን ሰዓት ላይ ይሄንን ህግ አምጥቶ ህዝብ ላይ መጫን ባላደገ ሚዲያ ላይ ሚዲያውን በጣም የሚያቀጭጭና የመናገር ነጻነትን የሚያኮሰምን ህግ ነው። በጣም የተጋነነ ቅጣት ስላለው ማለት ነውና ይሄ ደግሞ በግልጽ ያየነው ያለው ነገር ነው። በግልጽ ማለት ነው ፍርድ ቤት ኬዝ በያዘብቸው ነገሮች ላይ አስተያየት መስጠት ስለማይቻል ነው እንጂ መስጠት ይቻላል ማለት ነው።
አመሰግናለሁ። አሁን ተመልሻለሁ ወደ እናንተ ጥያቄዎችን ለተክለማኑትና ለሳምራዊት እንድትጠይቁ ጠይቃለሁ። ጥያቄ አላችሁ? እጃችሁን ታሳዩኛላችሁ? ረዳት ፕሮፌሰር ሽመልስ በጅጋ አንድ ጋዜጠኞች ጥያቄዎች ናቸው። እሺ አመሰግናለሁ። ጥያቄን ማቀርበው ሞሽኑን ላቀርብስ ነው። የመረጃ ነጻነትና መገናኛ ብዙሃን አዋጁ ምንም ሳይነካካ ተግባራዊ ማድረግ ይቻላል የሚል አቋም ነው ያላቸውና ብዙ ጊዜ አዋጆች ሲወጡ ጥቅልና ሰፋ ያለ ሐሳብ ያዙ ናቸው። አሁን ባለበት መልኩ ዝርዝር መመሪያዎችና ደንቦች ሳይዘጋጁለት በምንም ያለ ምንም ድጋፍ በቀጥታ ይሄን ተግባራዊ ለማድረግ የሚያስችል ፍጹምነት አለው የሚል እምነት አላችሁ? አመሰግናለሁ። አሁንም ለዚህ መልስ 5 ደቂቃ አላችሁ፣ መጀመር ትችላላችሁ። በመጀመሪያ ደረጃ በመምህራችን መጠየቃችን በጣም ደስተኞች ነን። ጥያቄው ምንድነው? ያለው የመጀመሪያው አዋጅ እንደ ገባይ ከሆነ የመጀመሪያው አዋጅ አይበቃም፣ ሁለተኛው አዋጅ ለምን ወጣ እና መውጣቱስ ለምን እንደያስፈልገው ነው። አሁን እነሱ ራሳቸው እየተከራከሩ ያሉት ሁለተኛው አዋጅ መውጣት የለበትም የመጀመሪያው አዋጅ በቃል ይያሉ ነው። እንዲሁም ከዚህም በዘለለ አንደኛው የዲሞክራሲ መብት ሰብአዊ መብት መግባት አለበት ይያሉ ነው የተከራከሩትና የአዋጅ የወጣበት ምክንያት ግርታ ጣልካል ገባ ነው። ምክንያቱም ተክላይ ማነት ጥያቄውን በተወሰነ መልኩ የተረዳው ስላል መሰለኝ ነው። ጥያቄው በዛው ይጀምርና ምሉ ነው ወይ ብላችሁ ታስባላችሁ የሚል አንድምታ ያለው ነው ያሉት ህጎች። ምክንያቱም ህጎች የሚወጡት በጥቅል ሆኖ ነው፣ እነዛ ደግሞ የማስፈጸሚያ ህጎች ሊያስፈልጓችሁ ይችላሉ። እና በእናንተ አቋም ግን እነዚህ ያሉት ህጎች በቂ ናቸው ያላችሁ ነው። ይሄ ምን ያህል ያስኬዳል የሚል ጥያቄ መስለኛል። ስለዚህ በዚህ መንፈስ ቢሆን ጥሩ ነው ብየ ነው። መልካም። ያሉት ህጎች ምሉ ናቸው ብለን ነው እኛ እየተከራከርን ያለ ነው። ለዚህም ማስረጃ የሆነን ዘንድ የሚዲያ ህጉ ምቹ ስለሆነ ነው ብዙ የህትመትና የኤሌክትሮኒክስ ሚዲያዎች እየተከፈቱ ያሉት። በተለይ ደግሞ ሰሞኑን ሁለት የኤፍኤም ሬዲዮ ስቴሽን ተከፍተዋል። የእነዚህ መከፈት ራሱ የሚዲያ ህጉ ምን ያክል ማሰራት እንደሚችልና ከዚህም በዘለለ ደግሞ የህትመት ሚዲያዎች ስንመለከት በእያንዳንዱ ቤት ብዙ የህትመት ሚዲያዎች አሉ። እነሱን ቆጥረን ለመጨረስ ያው ጊዜ ሊፈጅብን ይችላል። ስለዚህ የሚዲያ ህጉ ምቹ ነው፣ ነገር ግን እንደ አስተያየት የጋዜጠኞችን አቅም ማጎልበት አለብን ብለን ነው እንከራከረው። አዎ እኛ የተከራከረበት ሀሳብ አዎ ነው። የሚዲያ ህጉ ጥሩ ነው፣ መቀየር የማይገባው የተጨማሪ እንትኖችን ማያስፈልጉም ያለበት ምክንያት በ1992 በወጣው በፕሬስ ፕሮክላሜሽን ላይ 3492 ላይ ምንድን ነው የሚለው? ዘ ፕሬስ ሎ ጋራንቲድ ነው። እንደገና ደግሞ ምንድን ነው ፕሪ ፐብሊኬሽን ሰንሰርሽፕ የለም ይላል። ከዛም በተጨማሪ ደግሞ ማንኛውም የኢትዮጵያ ዜግነት ያለው ሰው በጠቅላላ የሚዲያ አውትሌትን መክፈትና መጠቀም ይችላል ብሏል። ይሄ ፕሮክላሜሽን ከወጣ በኋላ 200 የሚሆኑ ፕራይቬት ኒውስፔፐሮች እና 87 የሚሆኑ መጋዚኖች ሬጅስተር አድርገዋል በአምስት ዓመት ጊዜ ውስጥ ከ1992 እስከ 1997 ባለው ጊዜ። ከዛ በተጨማሪም ደግሞ በቅርብ ጊዜ በወጣው የኢትዮጵያን ብሮድካስቲንግ ኦቶሪቲ ዌብሳይት ላይ በተለቀቀው መረጃ መሰረት በ2013 39 ፐብሊኬሽኖች አሉ። ከዛ ውስጥ 18ቱ ኒውስፔፐር ናቸው፣ 21ዱ ሜጋዚን ናቸው። ከዛ በተጨማሪ ደግሞ አሁን በዚህ ጊዜ ካረንትሊ 5 ኮሜርሻል የሆኑ ሬዲዮ ስቴሽኖች አሉ። ይሄ የሚያመላክተው የእኛንም አይዲያ ለመደገፍ ያህል ምንድን ነው ህጉ ከወጣ በኋላ ብዙ ሚዲያ ሀውሶች ወደ ስራ ገብተዋል። ወደ ስራ ገቡ ማለት ደግሞ ህጉን ተመርኩዘው ለህብረተሰቡ ማድረስ ያለባቸውን መልእክት ማስተላለፍ ሙሉ ለሙሉ ይችላሉ ማለት ነው። ከዛ በተጨማሪ ደግሞ ህገ መንግስቱ ባወጣቸው አዋጆች ላይ በመመርኮዝ ያንን ሲያደርጉ ህጉ ኦፍኮርስ ኮንስቲቱሽኑ የሚገድባቸው ነገሮች አሉ፣ ኦፍኮርስ ሊገድባቸው ይችላል። ነገር ግን እዚህ ጋር ጆርናሊስቶቹም የህብረተሰቡን ጥያቄ በመስማት የሚያቀርቧቸውን ምላሾችም ሙሉ ለሙሉ በፋክት በተደገፈ መልኩ በማቅረባቸው ህገ መንግስቱ እዚህ ጋር የሚያገድበው ነገር የለም። ሊገድበው የሚችለው ነገር የጆርናሊስቶቹ ብቃትና የህብረተሰቡን ፍላጎት ማሟላት ያለመቻል፣ የራሳቸው የብቃት ጉድለት ሊሆን ነው እንጂ የሚችለው የህገ መንግስቱ ችግር ነው ብለን አናስብም። ስለዚህ ህገ መንግስቱ የተሟላ ነው ማለት ነው። እናመሰግናለን ተወያዮቻችን። ክቡራትና ክቡራን ተመልካቾቻችን ክርክራችን ሞቅ ደመቅ እያለ
ሲጓዝ ቆይቶ ወደ መተናገቆ እየደረሰ ነው። አሁን ተወዳዳሪዎች ሐሳባችንን ይቋጭልናል ማለት የምንፈልገው ይሄንን ነው የሚሉትን የማጠቃለያ ሐሳብ የሚያቀርቡበት ነው። በዚህ ዙር የመጀመሪያ ተናጋሪ የሚሆኑት እንግዲህ ካውን ድረስ መጨረሻ የነበሩትን ወደፊት እናስቀድማለን። የነተክለሃይማኖት ቡድን እንግዲህ ምንትፈልገው ይሄንን ነው የመጨረሻችን ማጠናቀቂያችን ይሄ ነው የሚሉትን ሐሳብ እንዲገልጹ 3 ደቂቃ ሰጣቸዋለሁ። አመሰግናለሁ። መከታተል ይችላልላችሁ። መልካም። በመጨረሻ ለማለት ምንፈልገው እንደዚህ ጋር መረዳት ያለብን ነገር አንድ ነገር አለ። አንድ አዋጅ ወይም አንድ ህግ ሲወጣ ለፖለቲከኛው፣ ለሙዚቀኛው፣ ለቀዳሹም፣ ለተንጓሹም፣ ለሁሉም በኩል ደረጃ ነው የሚወጣው። ህግን ተቃውሞ ከህግ በላይ መሆንም አይቻልም። እንደገና ደግሞ ብዙ ጋዜጠኞች ታሰሩ ማለት የሚዲያው ህግ ችግር አለበት ማለት አይደለም። ሌላው ለንገነዘበው የሚገባው ነገር ሐሳብን በነጻ የመግለጽ መብት አለ ሲባል በተመሳሳይ መልኩ የሌሎችንም ሐሳብ በነጻ የመግለጽ መብት ማክበር አለብህ ማለት ነው። ይሄ እስካሁን የተወያየንባቸውን ሐሳብ ሊቋጭ ይችላል። ይሄን ከተረዳ እሺኒም ለማጠቃለያ እንደማጠቃለያ ሐሳብ ይያስኩት በአንድ ወቅት ዶክተር አፒሳ የተናገሩት ንግግር ነው። አጠራ አድርጊ ለመናገር ያለሳቸው ያሉትን ምንድነው ያሉት? 3 አይነ ስውሮች ዝሆንን ዳሰው ማየት ፈለጉ እና አንደኛው ምን አለ? ዝሆን ለስላሳና ቀጠን ያለ ነው አለ። እሱ የነካው አፍንጫው ነበር። አንደኛው ደግሞ ዝሆን ጠፍጣፋና ሰፊ ነው አለ። እሱ የነካው ጆሮውን ነበር። አንደኛው ደግሞ ዝሆን ክብና ረጅም ነው አለ። እሱ የነካው እግሩን ነበር። እነዚህ 3 ሰዎች አንድን ዝሆን በ3 በተለያየ መልኩ ገለጹት። እዚህ ጋር ማለት የፈለኩት ምንድነው? የራሳችን አስተሳሰብ የራሳችን ነው። ሚዲያ ላይ ስንወጣ ግን ምናጸባርቀው የህብረተሰቡን አመለካከት ነውና ዝሆን አንድ መልክ ነው ያለው። 3 የተለያየ መልክ ሊኖረው አይችልም። ያንን በንግግርም ሁለተኛ ደግሞ በመረጃ በተደገፉ ነገሮች ለህብረተሰቡ በማቅረብ ህገ መንግስቱንም ተመርኩዘን ለሚዲያ እናቀርበው መንገድ በፋክት የተደገፈ መሆን አለበት ማለት ነው። አመሰግናለሁ። ታምራየውና አሚራማን መቀጠል ትችላላችሁ። እሺ፣ የሚዲያ ህጎቻችንን ክፍተት ለማሳየት ያህል በ2013 ዓመታዊ የአሜሪካ መንግስት የሰብአዊ መብቶች ሪፖርት እንደሚያመለክተው ከሆነ የፖለቲካ ፓርቲዎች፣ የሃይማኖት ድርጅቶች እንዲሁም ሌሎች ተቋማት ለቲቪ ስርጭት አመልክተው ተከልክለዋል። በጋዜጠኞች ላይ ወከባና የመንግስት ባለስልጣናት ጫናን በመፍራት ሳንሱር ወይም ደግሞ ሰልፍ ሳንሱር የሚባለውን ራሱ ጋዜጠኞች ራሳቸው ላይ በፍራቻ እንዲተገብሩት ሆኗል። ሲፒጄ የኢትዮጵያ ጋዜጠኞች በጫና ውስጥ ናቸው ያሉት ብሎ እንደውም ከኤርትራ ቀጥሎ ኢትዮጵያ ከዓለም 2ኛ ጋዜጠኞችን በመጨቆን በማስፈራራት በሚል ደግሞ መረጃውን አውጥቷል። ፍሪደም ሃውስ 2010 ላይ ባወጣው ኢትዮጵያ ለሚዲያ በጣም አስቸጋሪና በነጻነትም ከ195 ሀገራት 169ኛ ናት። ሌጋል ፖለቲካል እና የኢንቫይሮንመንቱ ነጻ አይደለም ብሏል። አርቲክል 19 ዓለም አቀፍ የመናገር ነጻነት ተሟጋች ድርጅት ኢትዮጵያ ከተባበሩት መንግስታት ድርጅት የሰብአዊ መብቶች ድንጋጌ አኳያ በትክክል እየተራመደች አይደለም ብሏል። ጃሚንጎቹ እንዳሉ ሆኖ እነ ቢቢሲ እና አጃንስ ፍራንስ ፕሬስ እና ሌሎችም እነ ኢሳትን ጨምሮ ጃም እየተደረጉ መሆኑን ከግምት እንዲገባልን እንወዳለን። መልካም። የመረጃዎቹ እየጨመሩ ነው የሚሉትን ነገሮች በዚህ ስታቲስቲክስ እንዳንወጣ ስለፈለኩኝ ነው። ከ1997 በኋላ 55% ቅናሽ አድርጓል። ይሄ ጥናታዊ ጽሁፍ ነው፣ በአዲስ አበባ ዩኒቨርሲቲ የተደረገ ማለት ነው። ሌላ የጥናታዊ ጽሁፍ ስናይ የመንግስትና የግሉ የሚዲያ ዘርፍ ሲምቦሊክ ጦርነት ላይ እንዳሉ ነው የሚያመለክተው። ለዚህ ዋናው ተጠያቂ ደግሞ መንግስት ነው። መንግስት ተጠያቂ የሆነበት መንገድ ደግሞ ያወጣቸው ህጎች አፋኝና ጨቋኝ መሆናቸው ነው። ስለዚህ ጨቋኝ የሆኑ በተለይም እንደ ሽብርተኝነት ህጉ ያሉት በጣም እንዲከለሱ እንዲሁም የህገ መንግስቱ ላይ ያለው የዴሞክራሲያዊ መብት ወደ ሰብአዊ መብት እንዲካተት በዚህ ውስጥ የተጠቀስናቸው በተለይ አንቀጽ 7 ላይ ያሉት እንዲሻሻሉ እንጠይቃለን። እናመሰግናለን። ክቡራትና ክቡራን፣ አሁን የሚቀረን የዳኞች ውጤት ይሆናል። እንግዲህ ዳኞች ውጤታቸውን ወደ እኔ እያመጡ እንዲሰጡኝ እየጠየቁ ከዛም በኋላ ረዳት ፕሮፌሰር መኩሪያ መካሻ ሁሉንም ደምረው ውጤቱን አሸናፊው እንዲገልጹ ልንጋብዛለሁ። ውጤቱን ወደ እኔ ታመጡ ልዘን እንጠይቃለሁ። ክቡራት ተመልካቾቻችን፣ አሁን የዳኞች ውጤት ደርሷል። ውጤቱን እንዲነግሩን ረዳት ፕሮፌሰር መኩሪያ መካሻ ንጋብዛለሁ። አመሰግናለሁ። የ3ታችንም ዳኞች ውጤት በአንድ ላይ ተሰልቷል። የሚዲያ ህጉ መሻሻልና መቀየር አለበት የሚለው ቡድን አንድ ነው። የሚዲያ ህጉ መሻሻልም መቀየርም የለበትም የሚለው ደግሞ ቡድን ሁለት ነው። በአጠቃላይ እነዚህ ቡድኖች ያገኙት በቡድን አንድ የሚዲያ ህጉ መሻሻልና መቀየር አለበት በማለት የተከራከሩት ተማሪ አሚር አማንና ተማሪ ታምራየው ወንድማገኘው በጠቅላላው
267 ለሶስት ሲካፈል 89 ነጥብ በማምጣት አንደኛ ሆነዋል። ቡድን 2 ሳምራይት ጥበቡ እና ተክላይማኖት ማሞ የሚዲያ ህጉ መሻሻልም መቀየርም የለበትም በሚል በአጠቃላይ 245 አምጥተው በነጥብ ሲታይ 81 ነጥብ 6 በማምጣት ሁለተኛ ሆነዋል። እሺ ከዚህ በመቀጠል እንግዲህ ምን ሄደው ወደ የሽልማት ስነ ስርዓት ነው። ይሄንን ሽልማት የሚሰጡልን ረዳት ፕሮፌሰር ሽመልስ ናቸው። ምናልባት እንግዲህ በውጤቱን በሚመለከት ቀደም ሲል እንደገለጽኩላችሁ ዋናው መለኪያው ዳኞች ሲለኩበት የነበረው ማን በቂ ማስረጃ ይዞ ተከራክሯል፣ ማን ሐሳቡን በነጻነት ሳይፈራ መግለጽ ይችላል የሚሉትን እነዚህ ነገሮች ነው በአንኛነት። ከዛ በተረፈ ኮዙን በሚመለከት ሁለቱም ወገኖች አሸናፊዎች ናቸው። ይሄ ማለት ነው በዚህ ጉዳይ ላይ ቀርበው ሐሳባቸው ለመግለጽ መብታቸው በራሱ ትልቅ ድፍረት ነው፣ ሊበረታታ የሚገባው ነው። ስለዚህ እኛ አሸናፊና ተሸናፊ ብለን የምንለው እንዴት ነው ሐሳባቸውን የገለጹት፣ እንዴት ነው ማስረጃ ያቀረቡት የሚለው ነውና ዳኞቹም በዋናነት ተመለከቱት ይሄንን ነው። ይሄን ግንዛቤ እንድትይዙልን ነው። እንግዲህ ከዚህ በተረፈ በቀጥታ ምን ሄደው ወደ ሽልማቱ ነው። ይሄን ሽልማት በመጀመሪያ አንደኛ ለወጡት ያው ቀደም ሲል እንደገለጽኩት ረዳት ፕሮፌሰር ሽመልስ ይሰጡልናል። ታምራዩ ወንድም አገኝ አሚር አማን ሳምራዊት እና ተክላይማኖት እሺ እናመሰግናለን። እንግዲህ ሽልማቱን ለደህንነት ስንል አንገልጽም። ከዚህ ግቢም እስከሚወጡ ተገቢው ጥበቃ ይደረግላቸዋል። በዚሁ እንግዲህ ዳኞቹንም ሞዴሬተሩም ሁሉንም በጣም እናመሰግናለን። ከዚህም በተጨማሪም ደግሞ ትምህርት ቤቱ ይሄን ዝግጅት ከኛ ጋራ በመሆን ለማካሄድ ስለፈቀደልን እንደዚሁ እናመሰግናለን። ተመልካቾችም ዛሬ ቀዳሚ ነው ያንን መስዋዕት አርጋችሁ እዚህ ከኛ ጋራ በመገኘታችሁ እንዲሁ በድርጅቱ ስም አመሰግናለሁኝ። እግዚአብሔር ይስጥልን።